በመከታተል ላይ የምትገኙት የለተሰንበት እሁድን በኢቢኤስ ፕሮግራማችን ነው። ቀደም ሲል እንግዲህ አሪፍ ሲሰራ አይተናል። አንድ ወጣት ደግሞ እዚህ ስቱዲዮ ጋብዘናል። እስቲ እንግዳችን ባለ ስዕሉ ሲሰራም ተመልክተነዋል። ሮቤል ተክላ ይባላል። ወጣት ልጆችን በተለያየ ሙያ ላይ ያሉትን ለማበረታታት እውቅና እንዲያገኙ ደጋፊም እኮ ይመጣል፣ በሙያ የሚያግዝ ሰው ይመጣል እና ያንን ምክንያት አድርገን የጠራ ነው። እንዴት ነህ ሮቤል? ሁሉ ሰላም? እግዚአብሔር ይመስገን፣ ሁሉ ሰላም ነው። ሰላም ነህ? ይመስገን ነው። እንደው ለእኔና ላስፋው ቦታ አተህ ነው እሱ ብቻውን ያደረገው? አይ ጎን ምናልባት። እሺ፣ ስዕል እንዴት ጀመርክ? ስዕል የጀመርኩት በልጅነቴ ነበር። ኦልሞስት ከአምስት ዓመት ጀምሮ ነው። ህፃን እያለሁ አኒሜሽን ካርቱን ነበር የምሰራው፣ ራፍሊ ስኬች ነበር የምሰራው። ከፍ እያልኩ ስመጣ እድገቴም እየመጣ መጣ፣ ፍላጎቴም ሞር ኢንስፓየር እያደረገኝ መጣው። በመሀል አያቴ ነበረ፣ አሁን በህይወት የለም። እሱ ነው ሞር ኢንስፓየር እያደረገኝ የነበረው። ከዛ ስኬች በማድረግ ጀመርኩ። እናቴን፣ አያቴን፣ ቤተሰቦቼን ራፍሊ ስኬች ማድረግ ጀመር። አርቴን ደግሞ ለማሳደግ ስል ግዴታ አርት ስኩል መማር ነበረብኝ። ገርጂ አካባቢ አለም አርት ስኩል የምትጣለ እዛ ነበረ ሞስት ያሳደገችኝ። አለም ጆን አስተማሪ አለ፣ ዮናታን፣ ያሬድ አሉ። እነሱ ነው በእነሱ እጅን ያደግኩት። አሁንም እዛው እያገለገልኩም ያለሁት እዛው እየተማርኩኝ ያለሁትም። ምን የሚባል የስል አይነት ነው? ኦልሞስት ኮንታምፕራሪ አርት። ኮንታምፕራሪ አርት ማለት በተለያየ ከለርፉሎች ጊዜያዊ አርት ናቸው ማለት። እዛው ላይቭ የሚሰሩ ሆኖ ስፒድ አርት ይሉታል። እዚህም ጋር እንደምታዩት ደግሞ የኢቢኤስ ሎጎ አለች። እሷን በግራፊክስ ነው የሰራሁት። ግራፊክስ ማለት በጥቁርና በነጭ በጥላና በብርሃን ነው እየተጫወትኩ የነበሩት። እዚህ ላይ በመሀል እያብለጨልጩ የነበሩት ግሊተር ናቸው። ሞር ባክግራውንዲን ባውንስ ያደርጉልኛል ወይም ባክግራውንዲን ያወጡልኛል ብዬ ስለማስብ፣ እዚህ ጋር እንደምታዩት ብላክ ከለር የተጠቀምኩት ስዕሉን እንዲያጎላልኝ ነው። ብላክ ደግሞ ብላክ አፍሪካ ስለሆን ብላክ ይወክለኛል ይወክለናል ብዬ ስለማስብ ነው። ተቀባይነት አለው ብላክ፣ ሁሉም ነገር ያነጣል። በእነዚህ የተለያየ ቀለም ብሉ ሳይኮሎጂ ኢፌክቱ ስናይ ሰማያዊ ቀዝቀዝ ያለ ባህሪ ያለው፣ ሰማይ ስናይ ኦልሞስት የመቀዝቀዝ ባህሪና የመርሳት ረጋ ማለት ባህሪ ስላለ ሰማያዊ ተጠቀምኩኝ። ቢጫም ተስፋ ነው። የተለያዩ ከለሮች አሉ፣ እኛን ይገልጹናል ብዬ ስለማስብ ነው ኢትዮጵያዊነትን። በትክክል ሃርሞናይዝድ ሆነው ወይም ተቀናጅተው አንድ ላይ ስታያቸው ስሜትም ይፈጥራሉ። ከስነ ልቦናም አንጻር ትርጓሜ ስላላቸው ስለማናውቀው ነው እንጂ በደንብ ይሰማናል፣ ያንን ስሜት እንድንጋራ ያደርገናል። ሌላው አንተን ወደዚህ ስንጋብዝ ዝግጅቶች ላይ መድረክ ላይ የሚካሄዱ የትኛውም አይነት ፕሮግራሞች ላይ ጎን ላይ ሆነ እዛው ላይቭ ትሰራዋለህ ስዕሎቹን እዛው ላይ ከሀሳቡ ጋር በተያያዘ ይመስለኛል። እንዴት ነው የምታደርገው? ምኑ ነው የምትስለው? ተናጋሪው መድረክ ላይ ያለውን ተናጋሪ አይሆንም መቼ አይሆንም። ላይቭ አርት ስሰራ መጀመሪያ አካባቢውን ቼክ አረጋለሁ። ሰዎቹ እየተስማማቸው ነው ወይ፣ በኮንሰርቱ ኢንጆይ እያደረጉ ነው ወይ ብዬ ቼክ አረጋለሁ ራሴን። ከዛ ሰዎቹ እየጨፈሩ ሲመጡ እነዛ የጨፈሩበት ስታይል ለእኔ የሆነ አይምሮ ውስጥ ፓተርን ይፈጥርልኛል። የቀለሞች መርጨት ወይም የቀለሞች አፕ እና ዳውን ማለት ቀለሞቹ እጫወታለሁ ቀለሞቹ ላይ በዛ በመሀል ወይም ዘፋኙን ልሰራው እችላለሁ ወይም ኢንቫይሮንመንቱን ልሰራው እችላለሁ። በዛ መሀል ላይቭ አርት እሰራለሁ ማለት ነው። የምሰራበትም በ10 እስከ 20 ደቂቃ ማክሲመም እሰራለሁ። ዲቴል ለመስራት ትንሽ ደቂቃ ላይ ብቆይበት ነው። ላይቭ አርት አብዛኛውን የምሰራው እሱ ነው። ኮንሰርት ላይ፣ ኤቨንት መክፈቻ ላይ ሰርቻለሁ። እንዲያውም በመጀመሪያ ላይ ሩፍናንጋ መጀመሪያ ጊፍት የሰጠሁት ነበር። ጊፍት የሰጠሁበት ፐርፐዝ እኔም ፕሮሞት ያደርገኛል ብዬ ስለማስብ ነው። እንደዚህ አይነት በግራፊካል ሆነ ከአንገት በላይ ነው የሰራሁት። ከዛ ጃሉድን ሰራው። የመጨረሻ የሰራውበት ጎሳዬ ላይ ነው። ባለፈው ጊዮን ሆቴል ያቀረበው ከአበሻ ቢክላ ኮላቦሬት አድርገን የጎሳዬን ፖርትሬት ነው የሰራሁት በተለያየ ኮምፖዚሽን እያረኩኝ። በጣም ጥሩ። እንግዲህ እኔ እናስፋውም ትንሽ ነገር የሚያስሞክረን ይመስለኛል። መሞከር ነው ግድ ልብናንእንጂ ምን አሰብክልን? ቀለል ያለ ኔቸር ተራራም ሲሰራ አስፋው ጎበዝ ነው አገሩ ከገደሉ እንደወረደ አይመለስም እንጂ መሽሎ እንዳገባ እንጂ እንሞክራለን። በርታ፣ እደግልን። አሜን። በርታ። ቴንክ ዩ በጣም ስለጋበዛችሁኝ። ይቤስና አመሰግናለሁ። እናመሰግናለን። እኛም በስዕላችን እንመለሳለን። አስፋውና እኔ እንግዲህ ከሮቤል ጋር እንሞክራለን። አዎ፣ አብረን እንቆያለን። እሁድን በኢቢኤስ ቀጥሏል።
እንግዲህ ቀደም ብለን እንደተነጋገርነው ልንሰራ ነው ልንስል ነው አዎ የተዘጋጀልን ስዕል አለ አይደል ቁጭ ነው ማረጋት መሸሸሙት ቁጭ እኔ ነው እንደምስለኝ መልካም እሺ በቃ ቀለሞቻችን ይዘጋጃጁ እንጀምራለን ከስክሪኑ ታችኛው ላይ እንግዲህ እናሳያችኋለን ምን እንደምንስል አዎ እንግዲህ አሪፍ ነገር ነው የምንስለው በመጀመሪያ እሱ ቀለሞቹን ሚክስ ያደርግልናል መስለኝ እዚህ እሺ ይዘን ለምንገባው በባልዲ ቢሆን ግን ላስፋው ቀለም ይበቃ ይመስለኝ ብዙ ጊዜ ነጭ ቀለም ተቀማል ኮትንም ተዋልቀው ለምን እንደባጣዋል ምን ነው ሁሉ ነገር አይሽ እንትን ማለት በሙያ ነው እሺ ስለዚህ ኮቴ የሁሉ ሽር ጉድ ለምን እንደሆነ በኋላ አይቼው ውጤቱን አይቼ እሺ ማለት ስለታ እንግዲህ የሚያዘው እሺ በስፖንጅ ምን ሰራዋለ ከዛ ደግሞ አዎ መጀመሪያ ባክግራውንድ ነው መንቀበው ጀርባው ነው ብሩሽ እንጣል አስፈው አይ እኔ ይሄ ነው ብዙ ጊዜ ትንሽ ውሃ መሰላል ያረክ ሳታበዛ ማግስ ነገር ካለ አሳውቂ ውሃ ያስፈልገኛል ያለ ያው በደም አራስ እዚህ ቀባል ናይስ ነው አሪፍ ነው አራ አያይዝ ራሱ በራምብ እንግዲህ ተመርሻል እንዴ አረ እኔ ትምህርቱ ቀርቶብኝ ፍላጎት አለ እሺ ፍላጎት አለኝ ግን ያው ፍላጎት ብቻውን ምንም ሆነ ባይችል በጣም አሪፍ ነው እንግዲህ አስፋውን ተመራ ነበር ግን ወጮ ማል ውሃ አስፈልጋስ እሺ ውሃ ሚጠጣ ነው አስፋው ሚጠጣ የቀለሙ እየመጣ ነው አሁን ዛፉ በጥቁር ሰራውላ እስከዛ ግን እቺን አስተካክለታስ ዛፉ ላይ ከመቼ ወጣ አስባው ዛፉ ነው ትንሽ ትንሽ ሰማያዊ አለባት ፎቶ ላይ አይተን እንደሆነ አስፍሽ እዚች ጋር አሁን አለ እሷም በኋላ አላስገባት ይሄ እዚች ጋር አርግላ እሺ ለዚህ እንዴት ነው ስዕሉ ቢዞር ጥሩ ይመስለኛል ናዞር አይዘነው ነው ይሄድና እዚህ ጋር ደርሰ እናዞራለን መቼም ከሬና እንተ በፊት ህዝብየው አራስ ገመናችን አረ በመሸሻሙት መሸሸሙት አትቆርጂ ዲን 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 ተመልካች እንግዲህ አዎ ይፍረድ የኔ ዓለም ዋንጫ ላይ መስለው ኮበልናት ደም ያንተ ቢሸለም ጥሩ ነበር ቢሸለም የኔ ያው እንግዲህ ብዙ እንትን አለ ውስጡ ብዙ ፈልገ መታወጣቸው ነገሮች አሉ አሁን ዝም ብለህ ስታየው አሁን ያ ጨረቃ ነው ግን ምንም ነገር የለው ባዶን ፕሌን ጨረቃ ነው ይሄ ግን ውስጡ ብዙ አይነት አስፋለው ተስፋ ከሌለም ምንም ደላል ተስፋም አለው አስፋው ከሰሉ እኮ ስምህ ይበልጣል አው እንደዚህ ነው ጎል አርገሽ መጻፋለብሽ አለ ብለሽ ትምርት ቤት ነው መስፈታችን ጽፋበት ኤቢሲዲ ተፋራ እንግዲህ ይሄን ይመስላል እንደምትወዱት ተስፋ እናረጋለን እንዴ የት ነው እንግዲህ ስራችንን እናሳያለን የትምርት ስልጣናን በዛው ከተገኘለት በተለይ ላስፋው በተለይ እንትን አትሽም አብስትራክት አትሽም ጥልቅ ሐሳብ ስሜት የለውም የኔ እኮ ውስጡ ሚስጥር አለው እንደውም ያስፋው አብስትራክት ስለሆነ በሳምንት ጨርሶ ሙዚቃ እየሰማህ የምትመለከተው ነው አይይ ይወርቡ ከበለው በታዩ አዎ እና የሆነ ነገር ውስጥ ይከተል ተስፋ ብቻ አይደለም ይሄ ያለው ኡፍ በጣም ተዝናናን አሪፍ ጊዜ ነበር እናመሰግናለን ሮቤል በጣም ነው እናመሰግናለን ሮቤል እናመሰግናለን መቼም ዳኘን በያለለም በዚህ ስራ በጣም ቴንክ ዩ ወድን በይበስ ይከተላል ይከተላል ይሄን ደስቶታል አንተ ጽጫ አንተ ሸልም ቦታው እሱ አይቤት ይስቀሉ ፍሬም ያስቀሉ እኮ አንተ ምን ቦታ እዛው እንደ ተመስጦ ተከብሎ ይይ ለስላሳ ሙዚቃ እየሰማ እንዴም እኔ ለይቤስ ያበረከትኩት አለ ሎጎአችን እሺ በትልቁ አለ እናመሰግናለን ተቀበለናል እሱንም አታለም እናመሰግናለን ወድን በይበስ ይከተላል ኩራችን ቆይ